Okay. One of the most interesting psychiatric disorder is obsessive compulsive disorder. It's one of the personality disorder. Some people also, some psychiatrists also classify this obsessive compulsive disorder as anxiety disorder. So we will see it as a sole entity. So let's go to directly discussing. By the way, obsessive compulsive disorder, there are a lot of obsessive compulsive patients. Even በእኛ ስንማር ብዙ ተማሪዎች ነበሩ ማናችን ይሄ ዴቨሎፕ ያደረጉበት የነበራቸው ግን just consider ያላረጉት ማለት ነው ትሪትመንት ያለ just that much severe ባይሆን እና it's very common obsessive compulsive disorder። አንዳንዴ በጣም ጠንቃቃ ተማሪዎች እንደሆኑ ወይም ጠንቃቃ ሰዎች በጣም በቃ ትኩረት የሚሰጡ አድርገን እንወስዳቸዋለን but basically it is a disorder. So let's see what obsession means. Obsessions are persistent ideas. It's ideas or thought or impulse or visual images that are experienced as disturbing and senseless. ይህ thought ነው በቃ persistent የሆነ አይዲያ ነው ኖርማል ላይፋችን ዲስተርብ እስኪያደርግ ድረስ በሌላ ኖርማል ፒፕልስ በፍጹም ስሜት የማይሰጥ ለምን እንደዚህ አሰብኩ እንዴት እንዲታሰብ ቻልክ እንዴት እንዲልሰማ ቻለ ሊያስብል የሚችል persistent የሆነ ላይፋችን ዲስተርብ የሚያደርግ አይዲያ ወይም ቶት በጭንቅላታችን ውስጥ ሲመላለስ ኦብሰስ አረግን ስለዛ ነገር ኦብሰስ አረግን ከመጠን በላይ ስለ አንድ ነገር ማሰብ እንዲህ ይሆናል እንዲህ ከሰስ ይችላል ስለዚህ እንዲህ ማድረግ አለብኝ ብሎ ማሰብ that is obsession ይባላል። The essential feature of the disorder is pervasive pattern. የሚቋረጣል በጣም ኮንቲኒዩስ ነው ቀጣይ ነው pervasive ነው pattern so that ይሄ ቀጣይነት የሚኖረው ማለት ፐርፌክሽንን ይፈልጋል ነው በዛ ነገር ላይ ፐርፌክሽንን በመፈለጋችን ምክንያት ያ ፔሸንት በመፈለጉ ምክንያት pervasive ይሆንበታል በጣም ቀጣይ ረፍት የሚነሳ አይነት ይሆንበታል ማለት ነው። so perfection ነው ያንን ነገር የሚያቆመው ያ ፐርፌክሽን አይከሰትም እንጂ በዛ አይዲያ ላይ አሁን ለምሳሌ አንድ ሰው ቤቱ እንዳይ በቃ የሚዘረፍ ይመስለዋል በቃ ቤቴ ሊዘረፍ ይችላል ሊዘርፉኝ ይችላሉ ብሎ በቃ ኮንቲኒዩስሊ መስራት ቁጭ ብሎ መስራት እስኪያቀታው ድረስ ስለ ቤቱ መዘረፍ እና ለመዘረፍ ያስባል ይጨነቃል ስለዚህ ፐርፌክሽንን ይፈልጋል ቤቴ እንዳይዘረፍ ምን ማድረግ አለብኝ ብሎ በጣም ረጅም ሰዓት ያሰላስላል ጊዜ ወስዶ ያሰላስላል እንዴት ማድረግ አለብኝ በቃ ያን አይዲያ ለማጥፋት ለማከም በራሱ ማይጥረው ጥረት የለም ቤቱ እንዳይዘረፍ everything በሱ ፓወር ያደርጋል so pervasive pattern of perfection and inflexibility በጣም ፍሌክሲብል አይሆንም በዛ ነገር ማለት ችግር የለውም እኮ እንዲህ ያለ እንደዛ ያለ ኦልተርኔት አይዲያ ባይቀርብለት እንኳን ፈጽሞ ራሱ ከሚያስበው ሶሉሽን ውጪ ፍሌክሲብሊ ሌላ ሶሉሽን ከሌሎች አቴምፕት አይቀበልም ማለት ነው። The person attempts to ignore or suppress the thought or image or neutralize them with some other thought or action እና ሌላ አክሽኖችን በመውሰድ እነዛ ነገሮች አቮይድ ለማድረግ ይሞክራል ግን ፈጽሞ የሚቋረጥ አይደለም ይሞክራል እነዛ ነገሮች በተለያየ መንገድ በተለያየ ሜካኒዝም በስራው ምናምን ለማዳፈን ግን ስቲል ስራውን ዲስተርብ እስኪያደርግበት ድረስ ሐሳቡ አይለቀውም ማለት ነው that is obsession ይባላል so their mood is usually serious እነዚህ ሰዎች usually serious ናቸው the person recognizes that the obsession are the product of his or her mind ያው ይረዳዋል ከማይንዳቸው እንደሆነ ማለት ነው their answer to question are usually detailed usually when something ሲጠየቁ በጣም ስለዛ ነገር በዲቴል ይመልሳሉ ዲቴል ምክንያቱም በጣም ኦብሰስ ስለሚያደርጉ ስለሚያስቡ በዛ ላይ ስለሚመሰጡበት ዲቴል የሆነ አንሰር ይኖራቸዋል ስለሚጠይቋቸው ነገር the defense mechanism they use are rationalization defense mechanism ለምን እንዲህ ታረጋለህ ለምን እንደዚህ መሰለህ ለምን እንደው እንደዛ መታሰበው ብላችሁ ብትጠይቋቸው በጣም ዲቴል የሆነ ማስረጃ ዝርዝር ማስረጃ ስለዛ ነገር ያቀርቡላችኋል ለምሳሌ አሁን ቤቱ ስለመዘረፉ ነው የሚያስበው ከትላንት ወደ እንትና ቤት እንደዚህ ሰው መጥቶ በጣም ዝርዝር በዚህ ምክንያት ነው ህዳር ላይ እንትና ይባለው የመንግስት ቢሮ ሪፖርት ባረገው መሰረት ይሄን ያህል ፐርሰንት አዲስ አበባ ላይ ሰዎች ተዘርፎ ይሄን ያህል ፐርሰንት ንብረታቸው አልተገኘም በቃ whatever ከዓለም አቀፍ ሀገር አቀፍ ዳታዎችን ሁሉ ያቀርቡ ኢንተሌክቹዋል የሆነ ዲቴል የሆነ ምክንያቱን ያቀርባሉ ይሄ ዲፌንስ ሜካኒዝም ነው ለምን እንደዛ እንዳረጉ ሊያስረዷቸው የሚፈልጉበት ዲፌንስ ሜካኒዝም ነው ያ ሁሌ እውነት ላይ ይችላል ማለት ነው so
the types of obsession ስለምንድን ነው እነዚህ ሰዎች የሚጨነቁት ብለን ብናስብ ምሳሌ ብንጠራ ኮንታሚኔሽን ለምሳሌ በጣም ኮንታሚኔትድ ሆናለሁ ብሎ በጣም የሚጨነቅ ሰው አለ 10 ኮንታሚኔሽኑን አቮይድ ለማድረግ እርምጃዎች ይወስዳል ላይክ እሱን መጣበታለን እርምጃዎቹ ኮምፐልሲቭ ይባላል ኮምፐልሽን ይባላልና ኮንታሚኔት ሊሆን ይችላል እንትን ነክቼ ነበር እንትን እንደዚህ ቦታ ሄጄ ነበር እንዲህ አይነት በሽታ ገጥሜ ነበር ብሎ ሲሪየስሊ ስለ ኮንታሚኔሽን ሊያስብ ይችላል ሌላው ደግሞ ስለ ሴክሹዋል አክቲቪቲ ሲሪየስሊ ጊዜውስዱ ያስባሉ ሌላው ደግሞ ሴቪንግ ስለ ገንዘብ ማጠራቀም ሲሪየስሊ ስለ ገንዘብ ማጠራቀም ኢምፖርታንት ለምን ገንዘብ ማጠራቀም እንዳለበት እንዴት ማጠራቀም እንዳለበት በጣም ኤክስትሪምሊ ላይፉን ዲስኦርጋናይዝ ያደርግ ድረስ ሊያስብ ይችላል ሌላው ሪሊጅን obsession with need for symmetry or exactness አንድ ነገር ሳይሜትሪካል በቃ ቤት ውስጥ ያለ ነገር በግራና በቀኝ የሚቀመጠው ነገር ሳይሜትሪካሊ ፕሮፖርሽናሊ መቀመጥ እንዳለበት ጊዜ ውስጥ ይጨነቃል ያስባል ስለ ክሊንነስ ያስባል obsession እነዚህ አይነት ነገሮች ኮመንሊ obsession ያለባቸው ይሄ ዲስኦርደር ያላቸው ሰዎች የሚያስቡት እንትን ነው ላይክ በሬን ዘግቻለሁ ወይ did I lock the door በቃ ዘግቶ ምናምን ከሄደ በኋላ ከአንድ 5-10 ሜትር ከሄደ በኋላ በሩን በትክክል ስለመዝጋቱ ያስባል ወይም ደግሞ ካንሰር እንዳለበት ከመሬት ተነስቶ ሊያስብ ይችላል ወይም ደግሞ የሆነ ሰው ቶታል ኢሜጅ that he had knocked someone down in his car የሆነ ሰው ገጭቼ ሊሆን ይችላል መንገድ ስመጣ በቃ የኔ ነገር እኮ ምናምን ብሎ በቃ የሆነ አደጋ አድርሶ እንደሆነ ለዚህ ሰዓት ወስዶ ተጨንቆ ያስባል እንደዛ አይነት ነገሮች ኢሜጅ ኦፍ ኮርፕስ ሮቲንግ አዌይ ለምሳሌ የሆነ ነገር በቃ እንደዚህ አንዩዥዋል የሆነ ነገሮች እንደየተከናወኑ እንደሆነ ሊያስብ ይችላል so this is obsession so we are talking about obsessive compulsive disorder right obsession is the thinking ነው ብለናል በጣም distract normal life and distract እስኪያደርግ ድረስ persistently ማሰብ ማለት ነው ስለ አንድ ነገር perfection እንፈልገን ማለት ነው so what is compulsion is a repetitive purposeful and intentional behaviors that are performed usually in response to an obsessive thought so obsess አረጋንድ ሰው በጣም ስለዛ ነገር ዲፕሊ አሰበ ስለዚህ ለዛ ነገር ሶሉሽን ፈልጎ የሆነ ነገር አክት ያደርጋል ግን እነዛ የሚወስደው አክሽን ማለት ነው ለምሳሌ ሌትስ ሴይ ሰውየው did I lock the door ብሎ ነው የሚጨነቀው በርን ቆልፎ ይሆናል ይመለሳል ይመጣል በሩን መቆለፉን ቼክ ያደርጋል እንደገና ከፍቶ ቆልፎት ይሄዳል አሁንም 5-10 ሜትር እንደሄደ ድጋሚ በሩን ስለመቆለፍ አለመቆለፉ እንደገና ማሰብ ይጀምራል ወን ማረጋገጥ አለብኝ ብሎ እንደገና ተመልሶ በሩን መቆለፍ አለመቆለፉን ቼክ ያደርጋል ስለዚህ ኦብሰሽኑ ለፈጠረበት ስሜት ማርኪያ የሚሆን ስሜት ማጥፊያ የሚሆን አክሽን ነው ማለት ነው ኮምፐልሽን ማለት ግን እንዲህ በቀላሉ የሚያቋርጠው ነገር አይደለም ሪፒቲቲቭ ነው ፐርፐዝፉል ነው ያለው በሩን ስለመቆለፍ አለመቆለፉ ነው ፐርፐዙ አላማው ማለት ነው እንደሳሌ ከወሰድነው ስንነሳ ኢንቴንሽናል ነው ምክንያት አለው ምክንያቱም እንዳይዘረፍ ነው የሚፈልገው በሩ መቆለፍ አለመቆለፉ እርግጠኛ ስላልሆነ ነው ስለዚህ ፐርፐዝፉል ነው ሪፒቲቲቭ ነው አንዴ የሚያደርገው ሳይሆን በተደጋጋሚ የሚያደርገው ነው ፐርፐዝፉል ነው ኢንቴንሽናል አላማ አለው እና ምክንያቱ ደግሞ in response to obsessive thoughts ማለት compulsion are performed according to certain rules or in repetitive stereotyped fashion ያ አሁን ያለው ተደጋጋሚ ዲቴል ነው so there are types compulsive types like cleaning and washing compulsion ቅድም እንዳለው አንዱ የኦብሰሽን ታይፕ ኮንታሚኔሽን ነው አይደል ያ ሰው ኮንታሚኔት ሆኛለሁ ብሎ ስለሚያስብ 10 እጁን በሳኒታይዘር ሊሆን ይችላል በውሃና በሳሙና ሊሆን ይችላል እጁን ገላውን 10 ይታጠባል is one of the compulsion checking compulsion ቅድም ያለው በሬ ተቆልፏል ወይ ቦርሳዬ ተቆልፏል እንደዚህ አይነት ነገሮች ቼክ ያረጋል በተደጋጋሚ repeating compulsions repeat መድገም አንድ ነገር ከሰራ በኋላ ከቆጠረ በኋላ እንደገና አሁን ቼክ ማድረግ ይፈልጋል ታስቼ ሁሉ እንደገና ይቆጥራል ገንዘቡ every ቼክ የሚያደርግ ነገር ከጽፎ ከጨረሰ በኋላ ቆጥቼ ጨርሻለሁ ብሎ እንደገና ገጾችን ያገላበጠ ቼክ ማድረግ ይጀምራል አንቦ ጨርሶ እንዲቆ ሁሉንም ርዕስ አንብቤያለሁ ብሎ እንደገና ስለ ቼክ ያደርጋል ordering compulsion ወይም arranging compulsion ከአንድ እስከ 10 ወይም የሆኑ ሲኩዌንሻል ያላቸው ነገሮች ደርድሮ ከጨረሰ በኋላ አሁንም እርግጠኛ ድጋሚ ያነባል ልብሶቹን አሬንጅ አድርጎ ከደረድሮ መሳቢያ ውስጥ ከተተ በኋላ እንደገና ቆይ ስንስራት አድርገው ይጨርቃቸዋል እንደገና በኦርደር ማስያዝ ላይ እንደገና ይቀመጣል hoarding ማለት collecting ማለት በቃ የሆነ ነገር
የሆነ ነገር ሊፈጠር ይችላል ብሎ ኦብሰስ ከማድረጉ የተነሳ በቃ የማያጋብሰው የማይሰበስበው ነገር የለም። that is one of the compulsive behavior. So there are some peculiar features whom these obsessive compulsive patients have, like what if ብሎ ሁሌ what if እንዲህ ቢሆንስ ብሎ ይጠይቃል። what if እንዲህ ቢሆንስ? አሁን ገንዘብ ማጠራቀም ላይ በጣም ትኩረት ያደርጋል። ምንድነው ዓለም ላይ እንዲህ ቢከሰት እጥረት ቢያጋጥም እንዲህ ቢሆንስ ብሎ ኦብሰስ ከማድረጋቸው የተነሳ በጣም ገንዘብ ማጠራቀም ላይ ወይ የሆነ ነገር ላይክ አሁን የሆነ ምግብ ስታፎችን ሰብስቦ ቤት ማጠራቀም እንዲህ ሊሆን ይችላል። what if እንዲህ ቢሆንስ? ምግብ ቢያጥስ እንትን ቢጠፋስ ድንች ቢጠፋስ ጤፍ ቢጠፋ እንደዛ አይነት ስታፎችን እያሰቡ ነገሮችን ማጋበስ ላይ ኮምፐልሲቭ አክሽን መውሰድ ይጀምራሉ ማለት ነው። ኢንቶለራንስ ፎር አንሰርቴኒቲ አንሰርቴን ፊውቸር ይኖራሉ። ቶለሬት ማድረግ አይፈልጉም። ምንም ቶለሬት የሚያደርጉት እንትን የለም፣ አንሰርቴኒቲ የለም። ለሁሉም ነገር ሰርቴን መሆን ይፈልጋሉ። ስለዚህ አክሽን ይወስዳሉ ማለት ነው። ማጂካል ቲንኪንግ አላቸው። አንዳንድ ማጂካል በቃ ሊሆን ማይችል ነገር ሊሆናል ብለው ያስባሉ። ኦቨር ኢንፍሌትድ ሴንስ ኦፍ ሪስፖንሲቢሊቲ አላቸው። በቃ በጣም ኃላፊነት ከመጠን በላይ ኃላፊነት ስሜት ይሰማቸዋል። ከመጠን በላይ ለዛም ከመጠን በላይ ስለዛ ነገር ያስባሉ። ለዛም ከመጠን በላይ ያን ነገር ከማሰባቸው የተነሳ አክሽን ወደ መውሰድ ወደ ኮምፐልሲቭ ቢሄቪየር ውስጥ ይገባሉ ማለት ነው። So according to all the things we discussed, these are the diagnostic criteria of obsessive compulsive disorder. These all criteria from A to D has to be fulfilled. A is that the presence of obsession and compulsion or both. ወይ አንዱ ወይ ሁለቱ ሊኖር ይገባል። በመጀመሪያ obsession ማለት definition defined by one or two. obsession and እና ሁለት recurrent and persistent thought. The other is the individual attempt to ignore or suppress such thoughts. እነዚህ ነገሮች መኖር አለባቸው። compulsion are defined by one or two. ከሁለት በአንዱ ዲፋይን ማድረግ እንችላለን። compulsion ማለት one is that repetitive behavior ነው አንደኛው፣ ወይም ደግሞ the behaviors or mental acts are aimed at preventing or reducing anxiety or distress. እነዚህ መሟላት አለባቸው። criteria B, the obsession or compulsion are time consuming መሆን አለባቸው። take more than 1 hour. obsession must የሚያስበው ነገር ወይም የሚያደርገው compulsive action ቢያንስ more than 1 ሰዓት መውሰድ አለበት per day. 1 hour per day መውሰድ አለበት። or cause clinically significant distress ወይም ደግሞ significant distress ሰውየው ላይ ሊፈጥርበት ይገባል። in terms of social, occupational, other important functions impairment ሊፈጥርበት ይገባል። obsession or compulsion ወይም ደግሞ obsessive compulsive symptoms are not attributable to other physiology. አንዳንዴ እኮ ሰው በሚታይ ሲግኒፊካንት በሆኑ ትሬቶች ችግሮች ምክንያት ሊያስብና በተደጋጋሚ ነገሮችን ቼክ ወደ ማድረግ ሊሄድ ይችላል። ግን እንደዛ አይነት አሁን ምንም አይነት ሲግኒፊካንት ነገር መኖር የለበትም። ለምሳሌ ድራግ አቢዩዝ የሚያደርግ ሰው ተነስቶ እንደዚህ አይነት ነገር ሊያደርግ ይችላል። ስለዚህ በድራጉ ነው እንጂ obsessive compulsive behavior ስላለው አይደለም። ስለዚህ ድራግ አቢዩዝ ምክንያት መሆን የለበትም፣ በሜዲኬሽን መሆን የለበትም፣ ወይም other medical conditions መኖር የለባቸውም። obsessive compulsive ነው ለማለት። ሌላው ክራይቴሪያ ዲ the disturbance is not better explained by the symptom of another mental disorder. በanother symptom mental disorder explain መደረግ የለባቸው። ሶ እነዚህ ነገሮች ሲሟሉ obsessive compulsive disorder አለ ማለት እንችላለን ማለት ነው። So the treatment is first line chlorpheniramine and selective serotonin reuptake inhibitors የሚባሉ ድራጎች ኦርደር ይደረጋሉ። ከሁለት አንዱን መጠቀም ይቻላል፣ ምክንያቱም ኤፊካሲ ላይ ምንም ችግር የለም። ግን ቾይዙ based on the expected side effect profile and the presence of any contraindication ነው። side effect ካለ አንዱን ተሞክሮ ሌላውን መቀየር ይቻላል፣ ወይም ደግሞ contraindication ሰውየው ካለው ያን ኮንሲደር አድርገን እንሰጣለን ማለት ነው። higher dose commonly require አለ። ይሄን በሽታ ሰፈርስ ማለት response to treatment can be slow and gradual። በጣም ረጅም ጊዜ week to months ይፈልጋል ማለት ነው። ሌላው ከፋርማኮሎጂ ቀጥሎ ከፋርማኮሎጂ ጋር አንድ ላይ ሳይኮሎጂካል ትሪትመንት ያስፈልጋል። ሳይኮሎጂካል ትሪትመንት like cognitive and behavioral therapy ያስፈልጋል definitely. The other is combination of medications like antipsychotic medications መጀመሪያ ላይ ያስፈልግ ይችላል። አንዳንድ በጣም ቢዛር የሆኑ ሳይኮቲክ ሲምፕተሞች ካሉት መጀመሪያ በአንቲሳይኮቲክ መድኃኒቶች ኦግመንት እናደርጋለን ማለት በአንቲሳይኮቲክ መድኃኒቶች እንጀምራለን like እና ሃሎፕሬዶል እና አሚትሪፕቲሊን በእነዚህ አይነት መድኃኒቶች ይጀመርና ከዛ በኋላ ቀጥሎ ያወዳሉት ወደ
መድኃኒቶች በእነዚህ በክሎራምፕራሚን እና ሴዳቲቭ ሪሃቢሊቴቲቭ ኢንሂቢተርስ በእነዛ መቀጠል እንችላለን ማለት ነው። ሌላው if these things are not successful electroconvulsive therapy በኤሌክትሪክ ሾክ ማለት ነው ይታከማል ማለት more effective to the depressive component ካላቸው የኤሌክትሮኮንቨልሲቭ ቴራፒ more effective ነው። ኒውሮሰርጀሪ ድረስ ሊካሄድ ይችላል። ኒውሮሰርጀሪ ማለት some of the brain part surgically remove ማድረግ ማለት ነው። ካፕሱሎቶሚ አንቲሲንግሎቶሚ እነዚህ የብሬን ፓርቶችን ቀርጦ ማውጣት ማለት ነው። between 25 and 40% of patients have reported as improved up to 10 years after neurosurgery በጣም ዲፊካልት መሆኑን አያቸው። ከ5-40% ብቻ ነው ፔሸንቶቹ ሪስፖንድ አድርገዋል የተባለው ለዛውም 10 years after neurosurgery ነው። so this very bad disease ማለት ነው። ፕሮግኖስቲክ ፋክተሮች አሉ good outcome እና poor outcome የሚኖረው ከትሪትመንት በኋላ ወይም with treatment የሰውዬ good outcome ይኖረዋል ምንለው good social and occupational adjustment social እና occupational adjustment የተሻለ ከሆነ ወይም the presence of precipitating event አንድ ይሄን ነገር የቀሰቀሰበት precipitating event የታወቀ event ካለ ወይም an episodic nature of the symptom episode ካለው ማለት ነው just አልፎ ወይም ይመጣ ከሆነ just good prognosis አለው with treatment ይባላል። በጣም poor ነው ይሄ ነገር በህክምናም ብዙም ይሄን ያህል ሊሻለው አይችልም ወይም ደግሞ ረጅም ጊዜ ይፈልጋል ብለን የምናስበው childhood onset ከሆነ obsessive compulsive disorder since childhood ካለበት ወይም bizarre የሆኑ compulsions ካሉ በጣም ወጣ ያሉ ነገሮች ስለሆኑ ነገሮች የሚያስብ ከሆነ ለምሳሌ ሰይጣን ወይም መላእክት just ሲሄድና መንገድ ላይ ወይ ሰይጣን ወይ መላእክት ሊጠብቀኝ ይችላል ብሎ የሚያስብ አይነት ከሆነ ያንንም ነገር ደግሞ ለማድረግ ወደ compulsive actions የሚገባ ከሆነ እንደዛ አይነት ሰው ከሆነ bizarre የሆነ compulsion ነው ይባላል። ስለዚህ ይሄ prognostic sign አለው ማለት ነው። በሩን ስለመዘጋትና ስለመቆለፍ የሚያስብ ከሆነ that's bizarre አይደለም ያለ እንታይ ሪያሊስቲክ ነገር ነው። ስለ መላእክትና ስለ ሰይጣን በጣም ሲሪየስ ሊሆን ስለሆነ የሚያስብ ከሆነ that's very bizarre compulsion so it has poor prognostic. the need for hospitalization ካስፈለገው ሆስፒታል አድሚት መሆን ካለበት ያ ጥሩ ነው ይተዳረላል ቶሎ ላይ ይሻላል ይችላል። coexisting የሆነ major depressive disorder ካለ delusional beliefs ካለው the presence of overvalued ideas like some acceptance of obsession and compulsion ካለው overvalued የሆነ idea ካለው that's very bad. the presence of personality disorder ሌሎች personality disorder like በኋላ personality disorder ላይ እንነጋገራለን። schizotypal personality disorders አብሮ ከዚህ compulsive disorder ጋር ካለበት that's poor prognostic factor ማለት ነው። thank you very much. Some about obsessive compulsive disorder.